بزيها زمن بمكة مدينة بتنساو يهي مانو تعلم اقبابات سابيا يا نبي محمد صلى الله عليه وسلم تكتايوج چگر قطماچو نبي محمد صلى الله عليه وسلم ودا سمين اتيوبيا هيدو بزيها ملكام نقوسن هزبال لبلو شنواتشو بسوات تنيو متوك فلا زمن يا بيشينيا نقوسي نبرو نقوسال نجاش بچگر مكنيات هاگراتشو انتلو بحر قوارتو يمتوتن ينبيو محمدن صلى الله عليه وسلم تكتايوج بكبرتك أبلو هاگري هاگرات شفنونا بسلام نورو بلو فك عدات شون قلس الله شو أشهد أن لا إله إلا الله أشهد أن لا إله إلا الله كزيان زمن جمرو تالالاك علي موچنا لكاوند هايمانو تنو ياسفافو ككريستيانو غار توادونا تفاكرو زمناتن تشاكرو زمن تاريكاتشون كميوس اللاتشو تالا لك علي موش مكاكالاندو بسرازت ان يومتوك في لزمن اقامش ببك جيمدري تولدوت عبافك ياسين ابن يسوف يتك اسالو بسم الله الرحمن الرحيم إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا من يهدي الله فلا مضل له ومن يضلل فلا هادي له أشهد أن لا إله إلا الله وحده لا شريك له وأشهد أن محمد عبده ورسوله ربي اشرح لي صدري ويسر لي أمري واحلل عقدة من لساني سيد فاكي ياسين مالت فاكي مالت أي عالم لا مالتنا معرق سمنا سماتشو ياسين ابن يوسفنا ابن يوسف مالت يوسف رجل لا مالتنا نا سيد فاكي ياسين مجي مرابة بجي مدر مهادر ماريام بمتبال عقر نبر أمين وروت قوامي سراتشوهم قرآن بمقرات مسلمون مؤمناتون الله عزوون بمعزز الله كلكلون بمكلكل الله فري بمهناتشو لالله بمقزاناتشو يتاوقو نبرو ناس سيد فكهاسين عقرون سوون يهزون يمكرو الله عزاتشو سرو الله كلكلاتشو تكلكلو جماعة ولا تهزو ترو بلو سيمكرو عقرو تقاب هنا رخاء هنا كذا وهالا سو تقابنا الله عزون عالم التعزز الله كلكلو مدفر سيامتا الله بركة على السات زيادة حجر لي معناتنا الله يسلم بلد رسول عمل مجد الله يسلم بلد جتوا في مجد والعمل ده تقرر بدون سلوات من ديالة إن جلاله يا شني لك يهون بالله أمانو من طفا شني هون أمانو لبسا شني هون أمانو قربا شني هون الزوص مومو من أهود من أمين مكش الله هرقو أسلام من أمان أو بلدك من أواجم أمان الله هرقو أمان الله هرقو تولد أدقو دراموسيت نو دراموسيت عصر عمت اندقو ايو ودو ورطه هادو ورطه هادو دمو عصر عمت اندقو ايو فاكيه نورو ميلواتشو كلغا ودو ورطه لماتو بقلباتشو عن كشاكوشو ودو انيه كشفو يسبات مادقات يفشفا عازو لعمت ابيبلو ماهي دارا مريم هادو ماهي دارا مريم دمو هزيونو تولد جادقو ني ማይደረ ማርያም አዚያ 15 አመት ቆዩ 15 አመት ቆይተው አፍሽሩ አይዟቸው ዱአ ያደረግነው ድርቆ ሆነባቸው 7 አመት ድርቆ ሆኖ አፍሽሩና ቃበሉ ይያሉ ዱአ ሲያደርጉ ዘናብ በ7 አመቱ ዘነበላቸው እስተዚያ ድረስ ግን በማዕና ያቀርቡ ሐልቁን ሲቀደቡት ነው የነበሩ ዘናብ አልዘነበው ነው ማለት ነው 7 አመት ድርቆ ሆኖ
هذا أبو هلا زناب زنبة زناب زنو الحمد لله أسرام مستعمت عند قيو أبابا عندو هزو كريستيانوم إسلاموم استسدسات عارجون تلون شاشتن لنشم السند استسدسات قبل قلت ملوي ملان هسدسات وهلا من شم توات أنا رواتهم استقدامي تبقون يارو قدامي يا سلابي وجني سمتا بما ناطر سلوت بني ادم اسمسلو اقدموت هذا ابو هلا انت مش سونه كريستيانو مش سونه فطاري نه انجي اسلامو ما الله نه انجي مش سونه هجي على انت على باچو تواتا شاركو بني الله سطوي نو كرامون انجي اتشاركو بي اندنا انت فطور نه بلو بيلوم بياله هذا ابو هلا انغدي هذا حاله قمتن بلو لقو ودو گجام يمطو بسبب يها نو انغدي ولا نور ذات الله مخفوفا باسماء الله ملا ذو الظلم حبيبي وشك له قمر وزد له النهار سيدي سلطان حبيبي تلاقوا عليم ابا فكي ياسين كبيرك مدر ودو گجام يمطالو باهونو يمسراق گجام زون دبر الياس وردا يميزين قبلي وسط بميگنيو دبدابي گوت መዳረሻቸው ነው ያደርጋሉ እዚ ከመጡም በኋላ ያው የተለመደውን ቁርአን ማቅራት ሙእሚናትን ሙስሊምን ስራት ማስያዝ ያላህን የነብያችን ሰለላሁ ዐለይሂ ወሰለም ያዙትን ያን ያስተላልፉ ያሉ ጠላት መጣ ሴቱን ጡቱን ሊቆርጥ ወንዱን ደግሞ አውረቱን ብልቱን ሊቆርጥ መጣ አሏቸው እናንተ ያላችሁ ንደፈር ሲሏቸው بلا شرو الله انفرو الله تغزو وانجل انجي الله عند بلا ميمطا بوانجل سي بزانو قالونا اركوت ميبال الله تقودا يتسرى ودو مارجيا معناتن لسيدت ودو نياركوبت بزا لي يعني سافسوت رغرغ هنا سمطا طلات سايشاغر منين ما نتقى سايدرس بساچو بركه بساچو دعاء እንደዚህ ያለ ሆናል እዚህ ከመጡ በኋላ ማለት ነው ከዛ መቼም ያንድ ነገር ተጀምሮ መጨረሻ ይኖርዋል ያው ሰውናቸውና ከዚህ ዓለም በሞት ተለዩ ከተለዩ በኋላ በዘበን የነበሩት ሽማግሌዎች እነዚህ አላህን ፈሪዎች እንደዚህ ለአላህ የሚገዙ ቀኑን በጦም ሌቱን በሌሊት በቂያመ ሌሊት አላህ ያለቀሱ እየሰገዱ ፈቶ ለሚገዙት ማሳወስ አለብን ሰደቃ በመውጣት መውሊድ በመውጣት ወላድ ነብዩ ሰለላሁ ዐለይሂ ወሰለም ያየተቀራ ህዝቡ እንዲጠቀማሉና ጀመሩት ሳቸው ከዚህ ዓለም አልፎ የተከደሙት የተከበሩት የቀብር ስነ ስርዓት ተፈጸመው ግንቦት 16 ነው ግንቦት 16 የህል መፈጠሪያ መብቂያ ሰዓት ስለሆነ በዛን ሰዓት ደግሞ እዚህ የነበሩት ነጋዴዎች የሚገርማችሁ አሁን ዘበን አላህ እንደው ሰዓት ሲደርስ እጣን እጣን እዚህ የሚለቀም ይያለ እዚህ በረሃ ካስመራ ነበር የሚመጣው አሸዋ እዚህ ይያለ ካባይ ነበር የሚመጣው የሚገርማችሁ እና በሁለት ወር በሶስት ወር ነው የሚመጡት ከዛ እስከ ስድስት ወር ይቆዩም አሉ የወጣው ነጋዴም እንዲገባ ገበሬውም ደግሞ እንትን እንዳይል እንትን ወደ ዘሩን ትቶ ወደዚህ እንዳይመጣና ሀገር እንዳይራብ ብሎ በማሰብ የነበሩት ሽማግሌዎች ሁሉም እንዲገናኛሉና ጥቅምት 16 አረጉት የሚዘኝ በተለይም የድብዳቤ ጎጥ የታላቁ ዓሊም አባ ፈቂ ያሲን ባድማናት ነዋሪዎቹም መካነ መቃብሩን እየተንከባከቡ ታሪኩን እየዘከሩ ዘመን ተሻግረዋል በየአመቱ ጥቅምት 16 ለሚከበረው የመውሊድ በዓላቸው የሚመጣውን ህዝበ ሙስሊም ከዋዜማ ጀምሮ ያስተናግዳሉ ድብዳቤ የአባ ፈቂ ያሲን መንደር
تنتاويت ينقدم برتنج زاري بامتو لتكن بچا قبيعنا قبيعتونيون تاقنان يالج كفي يلسك سنگا كجساچ سسكالباساتنا موابيا لقبيعي كربال تاريكوين نقرال قبيعنا باري بالال تلك قبيع يقل لساو يسيرارا نقدنم ያካይዱን እንደነበረ ያው አባቶቻችን ይነግሩናል ከዚህ መስራራ ንግዱ ከዚህ አንስቶ እስከ ጅቡቲ የመን እስከ አስመራ ሌሎችም ሀገሮች ላይ ከፍተኛ ግብይት ያደርጉ እንደነበረ ያው በታሪክ እንሰማለን እንደ ቆዳ እና ሌጦ ተመሳሰሉ ነገሮች ወደ ሌላ አልባሳት በቃ ለተለያዩ ነገሮች ከዚያ እየመጡ ዚ እንዲጣቀሙ እንደነበረ ነጫው ሽቶ ዘውጪ እየመጡ አልባሳትን ወደዚህ እየመጡ ካርሶ አደረው ያለው ወደዚህ እንደሚወስዱ ነው አባቶቻችን ያስረዱ የነበረ ከዚያ ያው እነሱ በዚህ ምክንያት ሰው ያው ሲያርፉና በዚያው መሰረት እንት ሲሉ ሰዎች እዚህ ያሉ ሰዎች ወደ ተለያዩ ከተሞች ነው እንደሄዱ ነው የሚነገረው እነዚህ አሁን ታሪካቸውን በማውሳት ያው በእያመጡ እያመጡ ያከብራሉ اللهم صل وسلم على سيدنا مولانا محمد وعلى صلاة ترجو بها خوف الجليل ولرسل عيد اليوم الرحيل اللهم صل وسلم على سيدنا مولانا محمد ب19ኛው መቶ ክፍለ ዘመን አጋማሽ ታላቅ ዓሊም እንደነበሩ የሚነገርላቸው ያባ ፈቄ ያሲን መካነ መቅብር ከነክብሩ ነግሷል ህዝበ ሙስሊሙ በጫካው ውስጥ እግዚአብሔር ይማረፊያውን ቀልሶ ዱአና ሶላት ያደርጋል የታላቁን ዓሊም መወለድ በድምቀት ያከብራል እዚህ ቦታ ላይ እንግዲህ በእያመቱ ይከበራል ይሄ ሲከበር ደግሞ ክርስቲያን ዓሊም ሙስሊም ዓሊም ሁሉም ሰው ተከባብሮ ተቸችሎ እዚሁ ቦታ ላይ በእያመቱ ይሄ ነቢ መውሊድ ይወጣል ፈቄ ያሲን ላይ የሚካሄደው የመውሊድ ስነ ስርዓት ደግሞ በተለይ ለየት የሚያደርገው አንድነትን ከማስተሳሰር አኳያ ሁሉም እዚህ አካባቢ ያለው መንግስት ተወካዮም ማህበረሰቡም ክርስቲያኑም ሙስሊሙም የራሴ በዓል ነው ብሎ ነው የሚያከብረው በእያመቱ እኛ እንመጣለን እንደ ክልል እስልምና ጉዳይ እዚህ መጣን በመናይበት ጊዜ የሚያስደስተን የአካባቢው ማህበረሰብ አንድነት እንደዚሁ አብሮ መኖር መቸቻሉ በራሱ ትልቅ ማሳያ የሚሆን ነው ለሀገራችንም ማሳያ የሚሆን ነው ይሄ ከ150 አመት ታሪክ በላይ የቆየን ታሪክ አስቀጥሎ እስካሁን ድረስ ማቆየት በራሱ ትልቅ ነገር ነው ወደፊቱ ደግሞ ትውልዱ ይሄን አራያ ተከትሎ በየጊዜው ተጨማሪ ነገሮች አሁን መስጊድ የለውም በሰፊው መስጊድ ተሰርቶ እዚያ ላይ ሰው የሚስተናገድበት እድል ቢፈጠር የማስተዋወቁ ስራም ደግሞ በተለይ የኮሙኒኬሽኑ የዚህ ወረዳው ሰፊ ስራ መስራት ይጠበቅበታል ባብዛኛው ሌላው አካባቢ እንዲህ ታሪካቸው የተነገረ በደ ቁጥር እዚህ የሚመጣው ዘያሪው የበዛ መውሊዱን የሚያጣው የማህበረሰብ ክፍል የበዛ ከዚህ ደግሞ ትምርት እየወሰደ የሚሄድበትን እድል ይፈጥራል ብዬ አስባለሁ ይሄ በጣም ትልቁ ነገር ከመላ ሀገሪቱ የተውጣጣ የህብረተሰብ ክፍል ነው እዚህ የሚመጣው ይሄ ህብረተሰብ ክፍል ደግሞ ይዞት የሚሄደው ነገር አለ ይዞት የሚሄደው ምንድነው ይሄን አንድነት ፍቅር መዋደድ በየአካባቢው ላለው ማህበረሰብ ያስተርጻል ያስተምራል ማለት ነው የየሜዘን ቀበሌ ነዋሪዎች ምንም እንኳን ክርስቲያኖች ቢሆኑም ኢትዮጵያዊ ባህላቸውንና አብሮነታቸውን ያስታውሳሉና መካነ መቃብራቸውንና ደኑን ጠብቀው ታሪኩን ተንከባክበው ከዚያ ዘመን እዚህ ዘመን አድርሰውታል ዛሬም እንደ ትናንቱ ህዝብ ሙስሊሙን ተቀብለው ያስተናግዳሉ ክርስቲያን ነው የሚኖርበት እንዳያችሁት ባይንም እንዳረጋገጣችሁት ይሄን ቦታ ጠብቀው እነዚህ ያሉ ክርስቲያኖች ጠብቀው የቀብር ቦታው ውስጥ ምንም አይነት ነገር ኮሽ ሳይል ዝር ሳይል በክብር ተጠብቆ በእያመቱ ጥቅምት 16 ሲከበር ትልቁን ድርሻ የሚጫወተው ክርስቲያኑ ነው ይሄ ማለት በመቻቻል አብሮ በመኖር በመፋቀር የሚኖር የህብረተሰብ ክፍል እንዳለ ነው የሚያሳየው እዚህ አካባቢ ላይ ሙስሊሞች አይኖሩ ሙስሊሞች የሚኖሩ ደብረ ኤልያስ ከተማ ውስጥ ነው የሚኖሩ ስለሆነም ይሄን በበላይነት የሚያስተዳድረው የሚመራው የሚጠብቀው ክርስቲያኑ ነው ይሄ የሃይማኖት መቻቻልን መዋደድን መፋቀርን አንድነትን የሚያጠናክር እንደሆነ ያሳያል ከጥቅምት 16 ዋዜማ ጀምሮ ወደ የሜዘኝ የሚጎርፈው ህዝብ ብዙ ነው ከሩብ ክፍለ ዘመን በላይ ወደ ቦታው የተመላለሱት ሼህ ሐሰን አሊ ከትናንት እስከ ዛሬ ያለውን ታሪክ ያጫውቱናል ሀደርግ ጀምሬ እየመጣ ነው በደርግ ስመጣ
سنمتا هي مدزي هالهول من البرا ميدا البرا عندت كل جن يال درج سنمتا هي كل لا تجن بيوال من علم بلون زي لا لا نبالغهم نقروا باموتوا بالمتا كللو አሳምሮ ታገኛለህ ሰውም እንደዚህ አልበዛም ነበር ቀላል ነበር በእያመቱ እያመቱ እየበዛ እንዲህ ሆነ ዛን ጊዜ ቀላል ነበር ምታረደውም ቀላል ነበር ታሪ እንደዚህ ሆኖ ሳቸውም እህልን በታች እንድል መከራም የለም በግራችን ነው በታች የምንመጣ ነበር ሳቸው ራሳቸው በግራችን የመጡ እያደገ እንዲ አደረገው አሁን አምና ደሞ በእጅስ ታደሞ ይሁን በዚህ ቀጥለዋል ተብሎ ይያደገ ነው ማየውን ይበል እንጂ ሳቸው ከራማቸው ግን እንዳሉት ይሄው ነው አንድ ነው እኔ ግን ነበር ውስጥ አሁን درسአለሁ በእኔ እድሜ ብዙ ጉዳይ ይሁን ብዙ ሰው ዳነ ብዙ ሰው ተጠቀም አውጭ አዲስ አበባ ወዳ ሲመጣው ቃልሁ አሁንም እየመጣ ነው قال متو اگر یہ تطافو من يگن فزي نو اگرم دهن ارگو يزلنا اهونم منگست يتكباكبا ماكيناو منگدم يابجلنا يتبجل يتكباكبا اندي قتل نو علامت نو اسلمنا عند وان علامتاچن هي يگبياو گرگر صت يلال يسولات سرعاتو عند دمو يقتلال الله اكبر الله اكبر انا بي مولاهم سونا جو الله اكبر السلام عليكم ورحمه الله السلام عليكم ورحمه الله واغفر الله يا عظيم الله لا اله الا الله اجل ፈዚ ቦታ ላይ ደግሞ ክንውኑ ቅድም እንዳያችሁት የሶላት ስርዓቱ ግዴታ ስለሆነ ባላህ ይታዘዝነው ስለሆነ በየስግደት ሰዓቱ ግዴታ የሶላት ሰዓቱ ይከናወናል ከዚያ ቀጥሎ ደግሞ ቁርአን ይቀራ ለነዚህ ለአማቶች ያስመራል ብለን እናስበው ቁርአን እንዳያችሁት በአጅዛአት አድሎ ነው ሲቀራ የነበረው ሌላው ምስኪኖቹ የስጋው ሀቀምሰው የሚያውቁ ዳሃዎቹ ስጋ የሚበሉበት ወቅት ነው እና ይሄ ትልቅ ሊበረታታ የሚገባውና በሌሎች አካባቢም ከነብያችን መወለድ ጋር ወይም ደግሞ ከዚህ ከመውሊድ ጋር ተያይዞ በየአካባቢ ያለው ሀሪማዎችን በዚህ ልክ በማሳደግ የመመማሪያና የፍቅር ማስተማሪያ መድረኮች እንዲሆኑ በአብዛኛው በዚህ አካባቢ ያለው ማህበረሰብ እዚህም አይቶ ይሄደው ወይ ያካባቢው ይሄዶ ይሄን ወደ ተግባር እንዲለውጥ ነው በእኔ በኩል ማሳሰብ እንፈልጋለን ادرا ختام النبي عند تهنون قربي ملا صلى الله حبيبي تنبي بلا مرحبا جنبر وتسقوا ملا صلى الله حبيبي بيتنا صريح المحبه بلال سبو تنوب ملا صلى الله حبيبي بسلمان بزور محبه القصوا فسسنب ملا زلوغ حبيبي بثوب بزور محبه بدلاچو انقب قبا ملا زلوغ من يميو اندمتاوت شريعان بتطبق هنيتا نو سنه سراتو ميكاهدو وندنا سيت ايغنانيم مغارجا الله ايتاچوتال ياو يتاردال አመት ከአመት ማያገኝ ስጋ በልቶ እንትን ማይል ሁሉ በልቶ ጠግቦበት ይሄዳል እንደዚህ ወይ ደግሞ አንዳንድ ሀብታሞች ደግሞ ዘካ እንደው ምስኪን የታግንተን የትንስትብል እዚያ ላይ ደግሞ ስንቱ ደግሞ ያላህ ምስኪን ይመጣል እዚያ ላይ ሰጥቶ ሊጠቀም ይችላል ስንቱ ደግሞ ዑለማ ዓሊም ነብያችን ሰለላሁ ዐለይሂ ወሰለም በሊው አንኒ ወላ አና من كتم علما عليه الجمه الله يوم القيامه بلجامي من النار عند حادث متوقعات الحادث استلالفو بسربتن بسربتن علم يالو بسربتن بسربتن يال علمون يستره يال استلالفه
ይሞታል ከሞተ በኋላ በሳት ልጎበ ተለጉሞ ይከሰከሳል ነው ያሚያቆም ባለ ማስተናገድ በዚህ አጋጣሚ ዑለሞች ይመጣሉ ዑለሞች እንዴት አርገን የተደን ትምርታችንን እናስተላልፍ አላህ አደረ አማና የሰጠን እንዴት አርገን ሐቁን ወጣ ያሉትን በአጋጣሚ ጀማው ወዘበት ስብስብት ላይ ይሄ ሐራም ነው ይሄ ሐላል ነው ይሄን አድርጉ ይሄን አታርጉ ይሄ አላህ አዘዞታል ይሄ ነብያችን ሰለላሁ ዐለይሂ ወሰለም አዘዞታ ያከለከሉታል የሚለውን ሁሉ ያስተላልፋሉ ህዝቡም ይጠቀማል በትምርት ማለት ነው በዳዋ አስተግፊሩላህ አልዓዚም الذي لا اله الا هو الحي القيوم لا اله الا الله لا اله الا الله لا اله الا الله لا اله الا الله የባለ ታሪኮቻችን ታሪክ አፋዊ በሆነ መልኩ ይተረካል የተሰነደውንም ቢሆን በወጉ የመያዝ ችግር ይስተዋላል የአባ ፈቂህ ያሲን ታሪክም እንዲሁ ነው ከትውልድ ትውልድ በቃል የሚተላለፍ ታሪኩን እንግዲህ ያው ትላልቆች ናቸው የሚመጣው ሁላ ነው ስለሳቸው የሚያወሳው ማለት ነው እርሶ ከየት ነው የመጡት እኔ ከአምስት ፌደራምስታ እዛው ከሳቸው ሀገር ማለት ነው ያው የልጅ ልጅ ነው እርሶ ስምንተኛ ትውልድ ነው አዎ እንደዛ ነው ይበቃል ከራማቸው ቢዘምትባችሁ ባገር ሁላይ አዙረው ባንዲ ትርኮት ምትባላለች ወይ 10 ሊትር ማለት ነው ይሄም ታውት ሜዳ ያለ እና ዙሪያውን ባህር ሞላው የሚያሰምጥ ሆነ ዙሪያው ረግረግ ያርቃው ነው ይሄ ነው እንግዲህ እዚህ መጡት ጣላት እንትን ብሏቸው ነበር ያው እንግዲህ በዚህ ነው እንግዲህ ጌታ ያችን አንዲ ትርኮት ጦለት ሰው ናቸው አዛ ይጦለት ያረጉ ቤቱ ቢቃጠል በኋላ የዘ ጦለት እየጦለቱ ውስጥ ተቀምጣው ተቃጥሎ አበቃ ግንዱሁ እሳቸው ህብት ላይ ሆኖ ማለት ነው አንድ ቃንቄ ሳይርፍብህ የሳቱን ትንግመቱ ማለት ነው እንደዚህ ያሉ ሰው ናቸው ትልቅ ሰው ናቸው ማለት ነው የቁርአን እየቀራሁት አላህ ጋር ህጌታቸው ቅርብ ሆነው እየተቃጠሉ እንደሳቸው ሳውቁት ይሄን የሚሰሩ ሰው ናቸው ማለት ነው ይጦለ ሰው ናቸው ለዚህም ለመሰተር ነው ለመሸሸግ ነው ወደዚህ የመጡ ወዛ ማህደረ ማረም ወደዚህ የመጡበት ጎጃም ላለመታወቅ ብለው ነው ጌታ ነው እንግዲህ ስራቸው ነው እዚህ ያደረሳቸው አጋለጣቸው ማለት ነው በቁመናቸው የሰሩት ይኸው ተኝተው እናንተ ማያችሁት ማለት ነው እንግዲህ አሁን እናንተ ስምንተኛ ትውልድ ልጅ ልጅ ልጆች ናችሁ አዎ እና አባታችሁ ስትመጡ ከሐሙስ የተደራ እዚህ መጣችሁ እዚህ ያለውን ህብረተሰብ አቀባበሉ ስታዩ የቅድማያቶቻችሁ ታሪክ ነው ያለ እዚህ ምንድን ነው የሚሰማችሁ? ትልቅ ነገር ነው የሚሰማን። አባታችን ነበር የሚመጡ ወደ 50 ዓመት መጣዋል። ይሄ እንደውም ውሎ ገብም ነበር እሳቸው መጣው ይሄን እንደዚህ በግርዶ እንደዚህ ሴቱ ወንዱ ለጅተውት ነው አሁን ሰው እየበዛ ነው እንደዚህ ሆነ እንጂ እሳቸው መዋል ተሶስት ቀንም አሁን መታደር ጀምሯል ማለት ነው። እኔ አባቴ ያለፉ ወደ 26 እየሆናቸው ከዛ ወዲህ አቋርጬ ማለት ነው። ሙስሊሙም ክርስቲያኑም የእሳቸው የልጅ ልጅ ደግሞ እዚህ አሉ። ለስሌማን ኢሳም ይባሉት እዚህ ኢልያስ እኛ እዛ ብንሆን እነሱ ደግሞ ያንዱ የልጅ ልጅ ናቸው ቀንዘል ናቸው ይኸው ሙስሊሙ ክርስቲያኑ እንደዛ አርጎ እንግዲህ ተጠብቆ የሚኖር ነው። አረቦች ምንድን ይላሉ በህልማቸው ያዩትን ወይም አንድ ነገር ያዩትን መጽሐፍ ላይ ያጽፉና አትመው ለትውልድ እንዲተላለፉ ያደርጋሉ። የኛ ሀበሻ ግን ብዙ አውሊያ አለ ያውሊያ ብዙ خوارق العادات ከራማ የሰሩትን ስራ ሹሁሩል ዱንያ يمنعوا شهور الاخره እዚ ዱንያ ላይ የታወቀን እንደሆነ አኺራ ዘንድ ዘማ ያልቀው ሀገር ደረጃችን ዝቅ ይላል ስለዚህ እቺ ሀገር ጠፊ ስለሆነች ለዛኛው ሀገር ይሻላል ይላሉ። ብዙ ታምራት አላህ ሰጧቸው እነሱም እንዳትናገሩብን ይያሉ ብዙ የግደውት ነገር አለ ብዙ ማናውቀው ብዙ ያልሰሙ ሁኑ ሁኖ ያልተሰማ ያልተወራ ብዙ ነገር አለ ማለት ነው። ሀቢቢ ወላ ኑር ዛት ኢላ መክፉፈን ቢአስማኢ ኢላህ መላዙ ሱሉ ሀቢቢ ወሹከለሁ ቀመሩ ወዚድ የለሁ ነሃሩ ሰይዲ ሱሉ ሀቢቢ ላቱ ሰላሙ ዐለ ረሱሊላሂ ሰለላሁ ዐለይሂ ወሰለም። እኔ ከለዚያራ ከአዲስ አበባ ነው የመጣሁት። محمد امين بالالو لجن مسكين بزو اغلغي يالو
የአባታችን መስጊድ ነው። አዛን በማድረግ ቁርአን በመቅራት በማስቀራት ኪታብ በማስቀራቶች ወንድማማቾች አብረን ሁሉ ስንስቀራ ኖረናል። አሁን ለአዲስ አበባ ነው የምገኘው ማለት ነው። ከዛ ለዚህ ያራ መጣሁ እዚህ አይቻሉ ደጋግሜ መጥቼ አይቻለሁ። የዘንድሮ ግን በጣም ለየት አለብኝ እኔ። አልሐምዱሊላህ መምጣትም ጥሩ ነው። ከጎንደር ተመተከል ተባህርዳ ሁሉም ዓለም ገብቷል ሰው አላ ኩሊ ሐሊን ማንም ሰው መጥቶ ቢያይልን ደስተኛ ነኝ። እኔ በኩል እንዳየሁት የወንዱ መቀመጫ ብቻ ነው፣ የሴቱ መጋረጃ ተደርጎለት የብቻ ከደም ሴቱ ሴቱ የሚከድም ወንዱ በወንዱ ነው የሚከድመው። ይሄ ትልቅ ሸሪዓችን የጠበቀ ነው። አልሐምዱሊላህ ሀገራችን ሀሪማችን ማለት ነው። ብዙ መስጊድ ማስተዋል ይደረግበታል፣ ደካማ ይረዳበታል። የቸገረ ሁላ ቤት የፈረሰበት ቤት እሰራለሁ እያለ ይረዳል። ይህ ሀሪማ ሊቋረጥ አይገባም። ለሁሉ መድኃኒት፣ ለሙስሊም ለክርስቲያኑ መድኃኒት ነው። ሁሉም አማኝ ነው የገባ። ይሄ ሞሪድ የሚባለው ወንድማች ቅድመ አስተባ ሶደቃ ነው፣ ሞሪድ ነው። ቁርአን ይቀራበታል፣ ሀዲስ ይነገርበታል፣ ዳዕዋ ይደረግበታል። የመጣ ሰው የማይተዋወቀ ሰው ማህበራዊ ስብሰብ ሆኖ አንድ ሆኖ ተቀይጦ ያለው ማሐባ በመነላስ በመተቃቀፍ የሚተያየው ነገር በኸይር ነገር መሆኑ የሚያስደሰኝ እኔ ማን በሄድ አይቻል አቅም እንዲህ ያለ ነገር እዚህ ላይ አይቻል። ይሄን ሁሉም የማይተዋወቅ ቤተሰብ አንድ ሆኖ እያለቀሰ ነው ዱዓ የሚያደርግ፣ እያለቀሰ ዱዓ ያደርጋል። ሁሉም የማይተዋወቅ የሌላ የተለያየ ብሄር ነው የመጣ። ብዙ ብዙ ብሄሮች አሉ አይቻለሁ። ዳዕዋ መደረጉ ዱዓ መደረጉ ለዲናችን ደግሞ ብዙ እንትሻር አድርጓል። የእኛ ደግሞ ሞሊዳችን ነው እንግዲህ ዒልም ማስተላለፊያው ትልቅ ጥቅም አለው ብዬ ነው የምልህ። በእኔ በኩል አባቶቻችንም አይቻለሁ፣ ብዙ ቦታ አይቻለሁ። ሞሊድ ለዲናችንም ጠቃሚ ነው፣ ለዱንያችን ጠቃሚ ነው፣ ለሀገርም ጠቃሚ ነው፣ ለመንግስትም ጠቃሚ ነው። ዱዓ ይደረግበታል። ለሀገር ዱዓ ይደረጋል፣ ለሰላሙ ይኸው። ለመንግስትም ዱዓ ሲደረግ ነበር፣ ሁላችን ሰምተነዋል። ለሀገር ለጠባቂዎች ሁሉ ዱዓ ሲደረግ አይተናል። ለቸገረ ሁሉ ለየቲም ሁሉ ዱዓ እየተደረገ ነው ያለ። ሞሊድ አስፈላጊ ነው እላለሁ። اللهم اعز الدين وانصر ملوك المسلمين اللهم اعز الدين وانصر ملوك المسلمين اللهم اعز الدين وانصر ملوك المسلمين واكتب السلامة والعافية علينا وعلى الحجاج والغزاة والمسافرين والمقيمين في برك وبحرك من أمة محمد اجمعين لا تدع اللهم ذنبا الا غفرته ولا هما الا فرجته ولا عيبا الا سترته. امين اللهم امين امين يا رب العالمين. اللهم لا تدع اللهم ذنبا الا غفرته ولا هما الا فرجته ولا دينا الا قضيته ولا حاجه من حوائج الدنيا والاخره الا قضيتها يا ارحم الراحمين يا ارحم الراحمين يا ارحم الراحمين. ربنا اتنا في الدنيا حسنه وفي الاخره حسنه وقنا عذاب النار. امين اللهم امين امين يا رب العالمين. اللهم اجعل خير امري اخره وخير ايام يعمله وخير خواتمه يوم القيامه يا رب العالمين. اللهم انا نسالك عيشه هنيه وميته سويه وولد غير مخزي ولا فاضح. اللهم انا نسالك خير المساله وخير الدعاء وخير النجاه وخير العلم وخير العمل وخير الثواب وخير الحياه وخير الممات. وثبتنا وثقل موازيننا وحقق ايماننا وارفع درجاتنا وتقبل دعاتنا وتقبل صلاتنا واغفر لنا خطايانا. واسالك العلا من الجنه واسالك العلا من الجنه. اللهم لا تدع اللهم ذنبا الا غفرته ولا هما الا فرجته ولا عيبا الا سترته ولا حاجه من حوائج الدنيا والاخره الا قضيتها يا رب العالمين. واخر دعوانا الحمد لله رب العالمين. جزا الله أن محمد صلى الله عليه وسلم ما هو أهله. جزا الله أن محمد صلى الله عليه وسلم ما هو أهله. جزا الله أن محمد صلى الله عليه وسلم ما هو أهله. سبحان ربك رب العزة عما يصفون وسلام على المرسلين والحمد لله رب العالمين. اللهم صل وسلم على سيدنا محمد. اللهم صل وسلم على سيدنا محمد.
اللهم صل وسلم على سيدنا محمد. سبحان الله والحمد لله ولا اله الا الله الله اكبر ولا حول ولا قوه الا بالله العظيم. سبحان الله والحمد لله ولا اله الا الله الله اكبر ولا حول ولا قوه الا بالله العظيم. والحمد لله ولا اله الا الله الله اكبر ولا حول ولا قوه الا بالله. የሜዘኝ የአባ ፈቄ ሐሲንን ማረፊያ ክብራ ይዛለች። ህዝበ ሙስሊሙን ከህዝበ ክርስቲያኑ በፍቅር አጋምዳለች። ወደ ቦታው የሚመጡ ሙስሊሞችም ለፍቅራቸው መገለጫ ይሆን ዘንድ ለሜዘኝ ቀበሌ ነዋሪዎች ጤና ጣቢያ አስገንብተው መስጠታቸው ይወሳል። የአባ ፈቄ ሐሲን መቃብር እንደምታውት ይሄም አሁን ያው መቃብራቸውን እንት ማለ አለ ቤተ መዘክሩ እንዲያገለግል አለ የተሰራ ህንጻ አለ። ሌላ ማትክልቶች አሉ። እነዚህ ማትክልቶች ቀበሌው እየተንከባከበ ማንንም ነገር ሳይደርስባቸው ነው የሚኖሩ እና ይሄም ወረዳውም በመስብብነት በትሪት መስብብነት ባህልና ቱሪዝም መዝግቦት ነው የሚገኙ እና ይሄንን ምክንያት በማድረግ ነው ይሄን ያህል ከተለያየ ቦታዎች ነው የመማኑ የሚመጣው ሙስሊሙ ህብረታ ሳይመጣው ከሀገር ውስጥ ሳይሆን ከውጭ ከየመን ከጅቡቲ ከድሮ ከኤርትራ ከዚያም በላይ ከሶማሊያ በቃ ከሌሎችም ሀገሮች ይመጡ እንደነበር ነው እኛ ምን ያየነበረ። አሁን ግን እንደውም ትራንስፖርት ክብር ምስጋና ይገባውና እደይ ድረስ ለመጣ አሁን ሁሉም ሰው ተሳታፊ ሆኗል። ግን ድሮ ትራንስፖርት ባልነበረበት ጊዜ ወደ 17 18 ኪሎ ሜትር አቋርጠው በግራቸው ነበር እዚህ የሚመጡት። አሁን ግን ያው እንደመታውት ተለያዩ መኪኖችም ገብተው እዚህ ያው ሰው ምንም ሳይደክም እየገባን ያለ ማህበረሰቡም ደግሞ የነሱን ትውፊት የነሱን ቅርስ ጠብቆ እየተንከባከበው ነው ያለ። የሜዘኝ ቀበሌ ህዝብ የሚመጣውን ህብረተሰብ በደንብ አድርጎ ተቀብሎ ምን ብሎ ማህበረሰቡ በጣም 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 እጅግ እንግዳ ተቀባይና ሁሉን አቀፍ አካታች ህዝብ ያለበት ነው። ስለዚህ አሁን ማንኛውም ህዝብ እዚህ መጥቶ እንደዚህ ሆኖ ሄደም ይባል ነገር የለምና እንደዚህ አርገን እኛም ሰራቱን ተጠብቀን እኛም በጥባቃም በተለያዩ ነገሮች መንገድ በማሳየት ምን በማለት ያው እየደገፍናቸው ያለ ሙስሊሙ ህብረተሰብ በሌላ ሀገር ይሁን እንጂ የሜዘኝ እንደ ሀገሩ ነው የሚቆጥሩ። በዚህም አሁን ስማቸውን ማላስተውሰው ሙስሊሙ ህብረተሰብ ላይ ያሉ ወደ ሀረር ነው የሚኖሩት። መጣው አንድ ጤና ኬላ ወደፊት ጤና ጣቢያ የሚሆን የሚያስችል አንድ ህንጻ ገብተውልናል እና በዚህም ህብረተሰቡ ከፍተኛ መዋደዳችንን መፋቀራችንን የሚገልጽ ነገር ስላደረጉ እኛም ወደናቸውን ምንኖር استغفر الله العظيم الذي لا اله الا هو الحي القيوم لا اله الا الله لا اله الا الله لا اله الا الله لا اله الا الله በጣም ይሄን ቃላት መግለጽ ያቅተኛል። እነት ለመናገር በየአመቱ ስንመጣ አካባቢው ራሱ መጠበቁ እነዚህ ደኖች አሁን ምን ያያቸው የረጅም አመታት ዛፎችን ምን ያያቸው ማህበረሰቡ ምን ያህል ለመሻይኾች ወይ ደግሞ ለነዚህ ለትልልቅ ሰዎች የሚሰጣውን ክብር ክርስቲያን ሳይል ሙስሊም ሳይል እዚህ ደረጃ ማድረሳቸው ትልቅ ነገር ነው። የአካባቢውን ክርስቲያን ማህበረሰብ ግን ሳላመሰግን አላልፍም። በእኔም በክልሉ እስልምና ጉዳይ ስም እንዲህ አይነት መስተጋብሮች ናቸው ኢትዮጵያን ኢትዮጵያ አድርገው ሊያስቀጥሉ የሚችሉ እና በዚሁ ግፉበት ቀጥሉበት ነው ማለት ነው። የታላቁ ዓሊም የአባ ፈቄ ሐሲን መካነ መቃብር በደብረ ኤልያስ ወረዳ ባህልና ቱሪዝም ጽፈት ቤት አንድ የቱሪስት መዳረሻ ሆኖ ተመዝግቧል። ይሁንና በዓሉን ለማክበር ለሚመጡ እንግዶች ማረፊያ የሚሆን ነገር የለም። የመንግስት አካልም ቋሚ የሆነውን ቦታ ከልሎ ሰጥቶ እዚህ ላይ መስጊድ ቢሰራና ማህበረሰቡ በየአመቱ ሲመጣ እንዳይቸገር ምቹ ሁኔታ የመፍጠር የመንገድ እንደዚህ የመንገድ አገልግሎቱም የተሻለ ቢሆን በተለይ ከመገንጠያው እዚህ ድረስ ያለው መንገድ በተሻለ ስራ ቢሰራ የበለጠ ትስስሩን ያጠነክረዋል። ትምርቱንም እንዲሁ ለማስረጽ አሁን ሳትጠራው ነው የሚመጣ ጠርተው እንኳን አይመጣም። ሰው ሳይጠራ የሚመጣ ሰው ደግሞ ይዞት የሚሄደው ነገር ያስፈልጋልና ይሄንን አጠናክሮ መቀጠል ያስፈልጋል።
اللهم لا تدع اللهم ذنبا الا غفرته ولا هما الا فرجته ولا دينا الا قضيته ولا حاجة من حوائج الدنيا والآخرة الا قضيتها يا ارحم الراحمين يا ارحم الراحمين يا ارحم الراحمين ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار آمين اللهم آمين آمين يا رب العالمين ይሄ የቱሪስት መስህብ ሆኖ መዳረሻ ሆኖ እንዲቆይ ከኛ የሚጠበቀው ነገር አንደኛው ነገር መቻቻልን አብሮ መኖርን ባህሉን እሴቱን ትውፊቱን ማቆየት ማለት ሌላው በቅብብሎሽ እንዲያስቀጥለው ማረግ ሙስሊሙ ማህበረሰብ ይሄ የክርስቲያን ይሄ የእስላም ሳይል የሙስሊሙ ሳይል እዚያ ቦታ ሊያከብሩ ሲሄዱ ሙስሊሙ አብሮ ይሄዳል ክርስቲያኑ አብሮ ይሄዳል በስለት ስለት በመስጠት ያየው በግ ፍየል ከብት በሙሉ ክርስቲያን አብሮ ሲሄድ ሊያጅባቸው ሲሄድ ለክርስቲያን ተብሎ ሳይታረድ ይሰጣል ሙስሊሙም በተመሳሳይ ክርስቲያኑም በተመሳሳይ ለሙስሊሞች እንጀራ ጋግሮ ይወስዳል የገበያ ነገር ያዘጋጃል እንኳን አደረሳችሁ መልእክት ያደርሳል እንደዚህ በመሆን ይሄንን ጸጥታውንም ጠብቆ እንዲቀጥል የማረክ ስራ እየተሰራ ነው ያለው ነገር ግን የሚጎሉ ጉድለቶች አሉ የሚጎሉ ጉድለቶች ምንድናቸው እዚህ አካባቢ ላይ በስፋት ለመስራት ያለ የመሰረተ ልማት ችግር አለ የመሰረተ ልማት የመኪና መንገድ አለ ኮረኮንችም ቢሆን ማለት ነው ነገር ግን የመብራት ዝርጋታ ችግር አለ አሁን ለማደር ለመዋል አካባቢው ላይ ያንን ትውፊት እንዲቀጥል ለማድረግ ሃይማኖት ይዘቱ ሳይለቅ እንዲቀጥል ለማድረግ ይሄ መብራት አንዱ መሰናክል ነው ስለሆነም ይሄንን ወረዳው ይዞ በጋራ ከሙስሊሙ ማህበረሰብ ጋር ከክርስቲያን ማህበረሰብ ጋር ከሚመጣው ምዕመን ጋር ጭምር በስለት የሚሰበሰብ ገንዘብ አለ ከዚያ ጋር ተያይዞ ሙስሊሙ ጥያቄውን እየገፋ ክርስቲያኑም እያገዘ የወረዳ አስተዳደሩም ቢሆን ይሄ ለቱሪስት መዳረሻ የሚሆኑ ነገሮችን ምቹ በማድረግ በጋራ መስራት እንደሚገባ ነው መግለጽ ምፈልገው ረሱል አሚን መጀን አላህ ያሳምንልን ጌቶቹ መጀን አሁን እንደተቀረብ ሰላዋቱ እንዲያለ እንደባለ ያችን ይለቅ ይሁን ቢላህ አማኑ ምንጣፋችን ይሁን አማኑ ልብሳችን ይሁን አማኑ ግርጓችን ይሁን እዛ ውስጥ ሙሙም ሁሉ በነው የሚመች አላህ አድርገው ለእስላምም ለአማራውም ለልጅም ለአዋቂም አማን አላህ አድርገው አማን አላህ አድርገው ለታላቁ አሊም አባ ፈቄ ያሲን የመውሊድ በዓል ከተለያየ ቦታ የመጣው አማኝ ቀን ቁርአን በመቅራትና በሶላት ለሊቱን ደግሞ በሐድራ ያሳልፋል ከርሞ በሰላም እንዲያደርሰው ፈጣሪውን እየለመነ ንጋት ጀምሮ ወደ የመጣበት ይጓዛል የሜዘኝ ይህን ታሪክ ጠብቃ ዘመን ተሻግራለች ባብዬ መጀን የሰርፋ መጀን አሞ የመጣውም ሽሮ ጀይቶ የመጣው ከብሮ ተዓዘበውም ተምሮ ከርሞን ጊዜ በአማን ንገናኝ እንዲያንድ ላይ አያ አላህ አድርገው ወለዴ ዲኑ አንበዛ ሁቤላ ወለ